ሰላም ጤና ይስጥልን። በየትኛውም ዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ፣ ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነና አዲስ ትሪትመንት የጸጉራችን የሚጠቅምን ሰርቼላችኋለሁ። በጣም ቆንጆ ነው፣ ተወድቷላችሁ። ለጸጉራችን እድገት፣ ለጸጉራችን ልስላሴ፣ ጸጉራችን ለሚረግፍብን፣ ለሚበጣጠስብን፣ እንዲሁም ደግሞ አላድግልን ላለ ጸጉራችን በጣም ከርዳዳ ለሆነብን ለስላሳ እንዲሆንልን የሚያደርግ በጣም ቆንጆ የሆነ ትሪትመንት ንጅላችን መጣው። ወደ ዩቲዩብ ቻናል ስትገቡ ገና ሰብስክራይብ ማድረጋችሁን አትርሱ። አዲስ ከሆናችሁ ላይክ እና ሼር አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በኮሜንት ላይ ጻፉልን። አብረን እስከ ፍጻሜው ድረስ እንቆይ። እንደምትወዱት ሙሉ ተስፋ አለኝ። እንዲሁም ደግሞ ቪዲዮ ከወደዳችሁት ከተመቻችሁት ሌላ እንድሰራላችሁ አሁን በቀጥታ ወደ አሰራሩ ነው የሚወስዳችሁ። በጣም ቀላል እና ቀላል የተባለ አሰራር ነው። ከቤታችን ውስጥ ባለው ነገር ነው የምንሰራው። በጣም ቀላል ነው። እንደምትወዱት ሙሉ ተስፋ አለኝ። አሁን በመጀመሪያ ጊዜ በአንድ እቃ አዘጋጅቻለሁ። እንዲሁም ደግሞ ኦሊቭ ኦይሊ ወይም ደግሞ የወይራ ዘይት አዘጋጅቻለሁኝ። የምሰራበት ነው ማለት ነው። የወይራ ዘይት ብቻ ሳይሆን ሌላ የሚያዘጋጀው ዘይት አለኝ። እሱን ለክቼ ነው የምጨምረው ማለት ነው። ፍንጃል ካላችሁ በፍንጃል ካለ በለዚያም ደግሞ የምትለኩበት ነገር ያስፈልጋችኋል። ዞሮ ዞሮ መጠኑን እኔ ለምሳሌ አንድ የቡና ሲኒ አለች፣ በእሷ ነው የምጠቀም ማለት ነው። በእሷ አንድ ሙሉ አነስ ያለች ነች። በዚህ አንድ ሙሉ እጠቀማለሁኝ፣ አንድ ሙሉ የወይራ ዘይት። ከዛ ደግሞ ሌላም እጨምረዋለሁ። በነገራችን ላይ ብትመለከቱኝ ሙሉን እጨምረዋለሁ፣ አንድ ሙሉ ከተጠቀምኩኝ በኋላ። አሁን ደግሞ ካላችሁ የኮኮናት ዘይት፣ ካለበለዛም ደግሞ የኮኮናት ዘይት ከሌላችሁ ዘይት አልመንድ፣ እንዲሁም ደግሞ የተለያየ የዘይት አይነቶች አሉ። የሚመቻችሁ ለእናንተ የጸጉራችሁ የሚመቻችሁን። እኔ በብዛት የወይራ ዘይትና ኮኮናት ስለሚመቸኝ ነው ሁለቱን በተደጋጋሚ የምጠቀም። እናንተ ለምሳሌ አልመንድ የሚመቻችሁ ከሆነ አልመንድ፣ እንዲሁም ደግሞ ካስተር ኦይል የሚመቻችሁም ሆዶ ከሆነ ካስተር ኦይል መጠቀም ትችላላችሁ። አሁን እኔ ኮኮናቱን በዚህ በለከውበት አሁን የወይራ ዘይቱን ግማሽ እጠቀማለሁ ማለት ነው። የወይራ ዘይት አንድ ሙሉ ተጠቀም ያለው የኮኮናቱን ደግሞ ግማሽ። የምትመለከቱኝ ኮኮናት ዘይት ደግሞ ለጸጉራችን በጣም ቆንጆ ነው። ነገር ግን የጸጉራችን አይነት ይወስነዋል። ያ ማለት የሁላችንም ጸጉር ምናልባት አንድ አይነት ላይሆን ይችላል፣ ላይመች ይችላል። የምትመለከቱት በግማሽ ሁለቱን እጨምረዋለሁኝ። ይህን ካዋልኩ በኋላ አሁን በሶስተኛ ደረጃ የምጨምረው ነገር አለ። እሱም ደግሞ እንደተመለከታችሁት አሁን ሁለቱንም ካጨመርኩ በኋላ ወይም ካዋሃድኩ በኋላ እንደዚህ ሶስተኛው ነገር ወደምንጨምረው እና ወደ ሌላው ነገር የሚሄድ ይሆናል። አሁን የሚያስፈልገን በጣም ቀላል ነው። የበቆሎ ዱቄት ማለት ምን ማለት እንደሆነ ታውቁታላችሁ ብዬ አስባለሁ። አረቦች በተደጋጋሚ ኒሻ ይሉታልኝ ወይም ደግሞ የበቆሎ ዱቄት ወይም ኮርን ፍላወር ይባላልኝ። በቆሎ እንግዲህ ማያቅ ስለሌለኝ ኢትዮጵያውያኖች ወይም ሀበሻ ሆነን ከዚህ በማንኪያ ለክቼ ነው የምጨምረው። ስንት ማንኪያ እንደምጨምር ታዩታላችሁ። በነገራችን ላይ ይሄ ጸጉራችን በጣም ነው የሚያለሰልስልን ማለት ነው። ልስልስ ነው የሚያደርግልኝ። ማደግ ብቻ ጸጉራችን ለእድገቱ ብቻ ሳይሆን ጸጉራችን ልስልስ እንዲል በጣም ነው የሚረዳን። የምትመለከቱት አንድ ማንኪያ ጨምር ያለው ሁለት እና ግማሽ ተጠቀም ያለው ማለት ነው። ሁለት ማንኪያ እና ግማሽ የተጠቀምኩትኝ እኔ እንደ ጸጉሬ ነው የሚወስነው ማለት ነው። እናንተ ለምሳሌ ጸጉራችሁ በጣም ስስ ከሆነ ምናልባት ይሄን ያክል ላይ ይጠበቅባችሁ ይችላል። ጸጉራችሁ ደግሞ ከኔ ይበልጥ በጣም ብዙ ጸጉር ካላችሁ ይሄንን የሰራሁትን በሙሉ ግማሽ ያደረኩትን ሙሉ ማድረግ ይኖርባችኋል ማለት ነው። ለምሳሌ አንድ ሲኒ ተጠቅሜ ከሆነ የወይራ ዘይቱን እናንተ ሁለት ሲኒ እያደረጋችሁ መጠቀም ይኖርባችኋል። አሁን የምትመለኩት ይሄን በደንብ አድርጌ አዋህደዋለሁ ማለት ነው። በደንብ መዋሃድ አለበት። ይሄ ብቻ አይደለም፣ ሌላ የምንጨምረው ነገር አለን። እንዲሁም ደግሞ እንቁላል ያስፈልገናል። አንድ እንቁላል ወይም ደግሞ ኤግ ያስፈልገናል። እንቁላል እንግዲህ ለጸጉራችን ምን ያክል እንደሚያለሰልስ በጣም በብዙዎቻችሁ ታውቁታላችሁ። ተስፋ አረጋለሁ በጣም ነው የሚረዳ ለጸጉራችን መለስለስ፣ ለጸጉራችን እድገትም ከምንም በላይ ነው የሚጠቅመን። በደንብ አድርገን ይሄንን እናዋህደዋለን። እንዲሁም ደግሞ ሌላ የምንጨምረው ነገር አለ። አሁንም ይሄንን ከጨመርን ደግሞ በጣም የሚበልጥ ትሪትመንታችን እያማረ ነው የሚሄደው ማለት ነው። የምትመለከቱት እርጎ ወይም ደግሞ ሮብ ያስፈልገናል። በአረብኛ ሮብ ይሉታልኝ፣ ዘባዴ ብሱስ ይሉታልኛ ማለት ስኳር የሌለው ማለት ነው። ጣፋጭ መሆን የለበትም በነገራችን ላይ ያ ማለት ስኳር ያለው ስለሚሸጥ። የምትመለከቱተኝ ሁለት ማንኪያ
ጨምራለሁ ማለት ነው። ሁለት ማንኪያ ይሄን ሌላውን በሌላ ሰዓት በምሰራበት ሰዓት የምጠቀመው ይሆናልኝ። ይህንን አዋህደዋለሁ በደንብ አድርጌ ወዱን በደንብ ሰራዋል። በደንብ አድርጋችሁ መምታት ይኖርባችኋል ይሄን፣ ምክንያቱም በደንብ ካልመታችሁት በደንብ ሊዋሃድልን አይችልምና በደንብ አድርጋችሁ መምታት ይኖርባችኋል፣ ወይም ደግሞ ማዋሃድ ይኖርባችኋልኝ። መፍጫ ካላችሁ ደግሞ ቶሎ ለንዲ ቀላችሁ ፍጭት ብታርጉት ምንም ችግር የለውም። በነገራችን ላይ በእርጎ ወይም ደግሞ በእንቁላሉ ምትክ ሌላ ነገር መጨመር ይቻላል። ለምሳሌ ኦሊቬራ ሬት ማለት ነው፣ ሬት መጨመር ትችላላችሁ ከፈለጋችሁ። ሬት ከሌላችሁ ደግሞ ቅቤ ካላችሁ ቅቤ መጨመር ይቻላል፣ ምንም ችግር የለውም። እናንተ የሚመቻችሁ ማለት ነው። ለእኔ ይሄ በጣም ነው የሚመቸኝ፣ ለአብዛኞቹ ጸጉር ደግሞ ይመቻል ብዬ ሙሉ ተስፋ አደርጋለሁኝ። አሁን የተመለከታችሁተኝ እንደዚህ በደንብ አዋህጀዋለሁ። ዋው በጣም ቆንጆ ነው። በነገራችን ላይ ከምነግራችሁ በላይ በጣም የምትወዱት ይሄን ሞክሩትና ምን ያክል ጸጉራችሁ እንደሚያለሰልሰው እናንተ በራሳችሁ የምታዩትና የምትወስኑት ነው የሚሆነው። እንደዚህ አድርጌ አዋህጄ ጨርሻለሁ። አሁን እንግዲህ ለመቀባት የሚያስፈልገን ነገር አለ፣ ወይም ደግሞ ልንቀባ ስንል እንዴት መቀባት እንዳለብን ነው የሚቀረን። እየተቀባው ነው የማሳያችሁ። እኔው ራሴ አቀባቡንም እነግራችኋለሁ። አብረን እንቆይ። እሺ አሁን የምትመለከቱት የሰራሁትን ትሪትመንት እንደዚህ በደንብ አዋህጄ ጨርሻለሁ። በደንብ ተዋህዶልኛል። እንደዚህ አዋህድኩትኝ ደግሞ ጸጉሬን በምቀባ ሰዓት ከጸጉሬ ላይ እንዳይቀር፣ ያ ማለት በምታጠብ ሰዓት ሳበጥር ሁሉም ስታጠብ እንዲወርድልኝ ይሆናል፣ ወይም ደግሞ ስታጠበው ይለቅልኛል ማለት ነው በቀላል መንገድ። አሁን ወደ አቀባቡና ወደ የአቀባቡ ሁኔታ የምነግራችሁ ይሆናለኝ። እኔ ራሴው እየተቀባው ነው የማሳያችሁ፣ ነገር ግን ከዛም በተጨማሪ ደግሞ እነግራችኋለሁ። ይህንን ትሪትመንት የምትቀቡትን ጸጉራችሁ ቆዳ ቆሻሻም ሊሆን ይችላል፣ ወይም ደግሞ ታጥባችሁም ወይም ደግሞ ላትታጠሙ ትችላላችሁ። በአጭሩ ዘይት የሚኖረው ምን የሚኖረው ምንም ችግር የለው ማለት ነው። ዝም ብላችሁ ጸጉራችሁን እየከፈላችሁ የውስጥ ቆዳችሁን እንዲሁም ደግሞ ጫፉን መቀባት ይኖርባችኋል ማለት ነው። ከተቀባችሁ በኋላ ደግሞ ከአንድ ሰዓታት እስከ ሁለት ሰዓታት ድረስ ብታቆዩት መልካም ነገር ነው ማለት ነው። እሺ አሁን ውድ ተመልካቾች ከእናንተ ጋር የሰራሁት ውህድ ወይም ደግሞ ትሪትመንት እንግዲህ በዚህ መልኩ አሁን እየተቀባሁት ነው ማለት ነው። ለመጀመሪያ ጸጉሬን እከፋፍለዋለሁኝ ማለት ነው። የተለያየ ቦታዎች ላይ የምትመለከቱኝ በደንብ መቀባት እንድችል ማለት ነው። የጎኑን እያሳስኩኝ በጎን ያለውን ደግሞ በደንብ እቀባዋለሁ ማለት ነው። ካለበለዚያ ለመቀባት በጣም ይቸግራልኝ፣ ሁሉንም ውስጥ ለመቀባት። የምትመለከቱኝ ቆዳዬን ከስርም እንዲሁም ደግሞ ጫፉንም መሀሉን ሙሉንም ቦታ ማድረስ ይኖርብኛል ማለት ነው። የምትመለከቱት አሁን ልክ እንደምትመለከቱ በደንብ መቀባት አለብኝ። እንዲሁም ደግሞ መቀባት ብቻ ሳይሆን በደንብ ማሳጅ ማድረግና እስክረብ ማድረግ ይኖርብኛል። የምትመለከቱት ጸጉሬ ደግሞ በጣም እያደገ ነው። ግማሹን ከፍዬ በጎን ከያዝኩኝ በኋላ እንደዚህ አድርጌ በደንብ መቀባት ይኖርብኛልኝ። ሁላችሁም እንደዚህ አድርጋችሁ ቀቡተኝ፣ ማሳጅ አድርጉተኝ። ከዚያም በኋላ ተቀብታችሁ ሁሉን ስጨርሱ ለአንድ ሰዓት ያክልና ከአንድ ሰዓት እስከ ሁለት ሰዓት መቆየት ይኖርባቸዋል። ይሄን ይመስላል። አብረን እንቆይ።